ውዲያሽ እንዴ ዲስ ለማድረግ አትቸኩል ቆራጫማ ሰርተ ሰው በሙዚቃ ካልተሳካ ሎተሪ አዙር እስከ ማታ ሰላም ሰላም ውድ የኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ የዛሬ ቪዲዮአችን ደግሞ እዚህ ጋር እንደምትይዩት ኮሜንት ላይ ልጅ ኤቢ ነፍሴን አልሸጥም ይላል 14 ላይ ካግኝቷል። ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። You know how we come. Yeah. ነፍሴን አልሸጥኩም ለሰይጣን እስከ ዛሬ መሽተውኩት ጌታ ኢሉሚናቲ ነህ እንዴ ብለውት ነው መሰለኝ። እና ነፍሴን አልሸጥኩም ለሰይጣን ጌታን አልተውኩም ይያላችሁ ነው Blood of Jesus. ተፈያ ፈጥቶ ኩዳን ኩቱማሉናና በይ ስፈልግ ግን ተውታው አትዝጋን ኩቱማሉናና በይ ዳን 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 የሙሉ ግዜ ጥስነኝ ከነግሬ ረዳሉ የሚጣሉስ መች ተፋሉ ወሬ ጠምደው ያርሳሉ ሳግኛቸው ይሄ አፍራሉ እናፈው ሹ ዮካሉ ምን ያመጣሉ ምን ያመጣሉ ምን ያመጣሉ ከምን ወደርሽን ወንዴ ተውቅሽ ገና የስተዴ ለሽንዴ አላወኩም እንዳለሽ ወንዴ ያባስማቹ ግን አይገጥመው ከዛለሽንዴ ሎሽኑን ስጡት ለቆዳው አዘተና ዶንዳይ ጎዳው ሙዲያሽንዴ ዲስ ለማድረግ አትቸኩል ቆራጫማ ሰርተ ሰው በሙዚቃ አረዚህ ጋር ከባድ ዲስ ለማድረግ አትቸኩል ቆራጫማ ሰርተ ሰውን አረስማ አረ ልጅ ቢሌላ ታሪክ ውስጥ ገብታለች። እኔኮ ይሄ ዘፈን ግን መሰራት የነበረበት ግጥሙን ይሄን ግጥም እዛኛው ላይ ዲስ ያረጉበት ላይ ይከተው አሪፍ ነበር። ካል ተሳካ ሎተሪ አዙር እስከ ማታ ዘፈንላ በሪ ላይ ቆይ ሎተሪ አዙር እስከ ማታ ነው ያለው። በሙዚቃ ካል ተሳካ ሎተሪ አዙር እስከ ማታ ላ በሪ ላይ አትቁም እነዚህ ረፈሮች ቤት መተው አያቁም ራፓን ስሉ ትንሽም አያፍሩ ማይክ መያዝ ይቅር ተው ታያውቁም አይ ለመብለት ችኮላ አፉና ሹሎ ቱልቱላ ግጥሜን በለው ያው ዱላ ወደ ቤት ግባና ጥናፈላ የፈለግኩት ፍቅርሽን ምናለኝ እኔ ካንቺ ገላ ዘመኑ ስለሆነ የመላ አላምንም እኔ ሰው ሳልጠላ እኔ ፈለግኩ ፍቅርሽን ምናለኝ እኔ ካንቺ ገላ ዘመኑ ስለሆነ የመላ አላምንም ሰው ሳልጠላ ነፍሴን አልሸጥኩም ለሰይጣን እስከ ዛሬ መሽተውኩት ጌታን አረ በስማም ዘፈኑ ያበደ ነው። ግን ይሄ ነፍሴን አልሸጥኩም ለሰይጣን እስከ ዛሬ መሽተውኩት ጌታን ያለው ነው እዚህ ጋር አሁን ዘፈን ከዘፈኑ ግጥም እንትን ያልኩት ማለት ግጥሙን የተጠቀመው እንዳለ እዛኛው ላይ ቢሆን በጣም ፒስ ነበር። ክዳን ችኮቹ ማሉናና በእ ስፈልግ ግን ተውተው አትዝጋን ችኮቹ ማሉናና በእ ነፍሴን አልሸጥኩም ለሰይጣን እስከ ዛሬ ድረስ መሽተውኩት ጌታን እስከ ዛሬ ድረስ እና ስቴይ ኦፊሻል እስከ ዛሬ ድረስ ይሉኛል ፍታን እስከ ዛሬ ድረስ ጌ ጌ ጌ መቼ መቼ አመለሳለሁ። ለዛሬ ነበረን ቪዲዮ እንግዲህ ይሄንን ይመስላል። ዘና ፈታ እንደላችሁ ተስፋ አድርጋለሁ። ነፍሴን አልሸጥኩም ለሰይጣን ብሏል እንግዲህ ልጅ ኤቢ ኢሉሚናቲ ነው ምናምን የምትሉ ሰዎች እንግዲህ ይሄን ዘፈን እንግዲህ ለቆላችኋል። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ ገብታችሁ ስሙት። እዚህ ሙዚክ እንግዲህ በአጠቃላይ ሬቲንግ ስሰጠው ፍሎ አሪፍ ነው፣ ግጥሙ በጣም አሪፍ ነው እና ፈኒ ነገሮች አሉት። ዲሱ ላይ ደግሞ እዛኛው እንትን ላይ ቢሆን በጣም አሪፍ ነበረ። ለዚህ ክሊፕ በአጠቃላይ እኔ 7.9 ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እንዲቀርብላችሁ የምፈልጉት ማንኛውም ሙዚክ ቪዲዮ ካለ ኮሜንት ላይ አስቀምጡልኝ። ኮሜንቱ ከ10 በላይ ላይክ ካገኘ አቀርብበታለሁ። በቀጣይ እስከምንገናኝ ድረስ ይመቻችሁ።